የኢትዮጵያን የረጅም ዓመታት የዲፕሎማሲ ጉዞ የሚያሳየው ደርኢ በዚህ በሳይንስ ሙዚየም ተከፍቷል። በዚህ ሙዚየም ውስጥ ታዲያ ኢትዮጵያ ከጥንት ጀምሮ በተለይም ትልልቅ ለሚባሉ ህብረቶች እንደ አፍሪካ ህብረት እንዲሁም ደግሞ የተባበሩት መንግስታት ድርጅት እንዲመሰረትም የነበራትን ሚና የሚያሳዩ የተለያዩ ታሪካዊ ዳራዎች ከጽሑፍ ባሻገር በምስልም ተደግፈው ቀርበውበታል። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። በተለይ ደግሞ የወቅቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት ኢትዮጵያ የነበራት ሚና በጣም ትልቅ ነው። ከዛ ባለፈ የአፍሪካ ሀገራት ቀጠናዊ ትስስርን እንዲፈጥሩ በማድረግ ረገድም ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ታዲያ ያኔ የጀመረው ዲፕሎማሲዋ ዛሬም ድረስ ቀጥሎ የተለያዩ ስኬታማ የሚባሉ ውሳኔዎች እንዲወሰኑ ትልቅ ምክንያትን ፈጥሯል። በቅርቡ የተወሰነውን የብሪክስን ጉዳይ ማንሳት እንችላለን። እንግዲህ 15ኛው የብሪክስ አባል ሀገራት ጉባኤ ደቡብ አፍሪካ ጆሃንስበርግ ላይ በተካሄደበት ጊዜ ኢትዮጵያ የሰራችው የዲፕሎማሲ ስራ ሀገሪቱ የብሪክስ አባል ሀገር ሆና እንድትቀላቀል እድልን ፈጥሮላታል። እነዚህም ብቻ አይደለም፣ አሁን የተሻገርኩበት ዋሻ በራሱ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት የሆነው የአድዋ ድልን ታሳቢ ባደረገ መልኩ አባቶች ያለፉበትን መንገድ ለማሳየት ከዛም ባለፈ ደግሞ የአድዋ ድል ከተመዘገበ በኋላ ፓን አፍሪካኒዝም ከኢትዮጵያ አልፎ አፍሪካዊ ገጽታ እንዲላበስና ኢትዮጵያ በራሷ የፓን አፍሪካኒዝም አቀንቃኝ እንደሆነች እንዲሁም ደግሞ ሌሎች ሀገራትም በዛ ውስጥ ተሳትፎ እንዲያደርጉ የሰራችውን ስራ የሚያመላክት ስለመሆኑ ነው የተነገረው። በጣም ብዙ ስራዎች ናቸው የተሰሩት። ዞር ዞር እያለን የተወሰኑትን እንመለከታለን። ሰላም ነው? እንዴት ነህ? ሰላም ነው? ከኢትዮጵያ ቴሌቪዥን እንዴት ነህ? ማልበል እሺ። በጣም ሰፊ ነው የሳይንስ ሙዚየም ውስጥ የተከፈተው አውደ ርዕይ። ብዙ ነገር እያየሁ ነበር እና በተለይ ኢትዮጵያ ለተለያዩ ትልልቅ ዓለም አቀፍ ተቋማት መመስረት የነበራት አስተዋጽኦ ትልቅ እንደሆነ የሚያሳዩ ናቸው። እዚህ የቆምንበት ቦታ ላይ ያለውስ ነገር ምንድን ነው? የአፍሪካ አንድነት ድርጅት አመሰራረት እንዲሁም በምስረታው ጊዜ የነበሩ አባቶች ወይም ፋውንዲንግ ፋዘርስ የምንላቸው ናቸው። ካረጓቸው ንግግሮች ዋና ዋናዎቹ የተወሰደ ኮቴሽን እንግዲህ የመጀመሪያውን ስንወስድ የቀዳማዊ ኃይለ ሥላሴ ንግግር የጠቀሷቸው ሀገሮች በወቅቱ ለነፃነት ይታገሉ የነበሩ የአፍሪካ ሀገሮች ለእነሱ ማገዝ አለብን፣ ይህን ማድረግ ካልቻል ትልቅ ክህደት ነው ብለው ሌሎችንም አባቶች የነበሩትን ተሳታፊዎች ያነሳሱበት ንግግር ነው ማለት ነው። ኢትዮጵያ የጀመረችው የአረንጓዴ ልማት አሻራ ከሀገር አልፎ ሌሎች ጎረቤት ሀገራትም የተጋሩት ጉዳይ ሆኗል። ይህ ደግሞ የአረንጓዴ ዲፕሎማሲን በመፍጠር ሂደት ውስጥ ትልቅ አስተዋጽኦን አበርክቷል። በነገራችን ላይ እዚህ ቦታ ላይ የጎበኘሁኝ አንድ እንግዳ አግኝቻለሁኝ። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እዚህ ሳይንስ ሙዚየም ውስጥ ጉብኝት እያደረጉ አግኝቻቸዋለሁ። ከእሳቸው ጋር ደግሞ ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር። ጉብኝት እንዴት ነው? በጣም ብዙ ነገር ነው የተመለከት ነው። የውጭ ግንኙነትን፣ ዲፕሎማሲን፣ ለሀገር ጥቅም፣ ለሀገር ሉዓላዊነት መስዋዕት የከፈሉ እናቶቻችንና አባቶቻችንን ሳይ በጣም ትልቅ ነገር ነው ውስጤ የተሰማኝ። አሁን ሀገራችን ላለችበት ትልቅ የዲፕሎማሲ ውጤት መሰረት የጣሉ በዛ ሰዓት የነበራቸው ሀሳብ ባይላትራል መልቲላትራል ኦርጋኒዜሽኖች ውስጥ ኢትዮጵያ መስራች ሆና እንድትገባ ያደረጉት የከፈሉት መስዋዕትነት፣ በዲፕሎማሲ የሚያደረጉት ጫና ቀላል የሚባል አይደለም። በጣም አመሰግናለሁ። መልካም ጉብኝት። እሺ። የተለያዩ ተቋማት ሰራተኞች እንዲሁም ደግሞ አመራሮች በዚህ በሳይንስ ሙዚየም የተዘጋጀውን አውደ ርዕይ እየጎበኙ ነው የሚገኘው። እዚህ አጠገቤ እንግዳ አግኝቻለሁ። እሳቸውም ሲጎበኙ ነው ያገኘኋቸው። ጤና ይስጥልን። ሰላም ነሽ? ምን አዩ? ምን ታዘቡ? አውደ ርዕዩ ያው ብዙ ነገር የያዘ ነው። ሁለንተናዊ ዲፕሎማሲ ነው የያዘው። በተለይ ከጥንት ዲፕሎማሲያችን ተነስቶ እስከዛሬ ያለውን ትውልድ አይቶ ሁላችንም የዲፕሎማሲ አምባሳደሮች ሆነን አገራችንን ወደ ላቀ ደረጃ ከፍ ለማድረግ በዓለም ለማስተዋወቅ ከአፍሪካም አልፎ በተለያዩ አህጉራት ኢትዮጵያ ከፍ ብላ እንድትታይ ትውልድ ይህን በቅብብሎች ዲፕሎማሲውን ማስቀጠል እንዳለበት ትምህርት ሰጪና ሲንቅ የሚሆን ዲፕሎማሲ አውደ ርዕይ ነው ያየሁትና ባየሁት ነገር በጣም ነው የተደነቅኩት። በጣም አመሰግናለሁ።
ኢትዮጵያ ባለም መድረክ ከምትታወቀባቸው ነገሮች ውስጥ አንዱ ቡና ነው። በቡና ዲፕሎማሲ ደግሞ የተሳካ ስራን ሰርታለች። ኢትዮጵያ በየአመቱ ከምታስገኘው የውጭ ምንዛሪ በቡና ዘርፍ የሚገኘው ትልቁ ነው። በዚህ በሳይንስ ሙዚየም አዳራሽ ታዲያ የተዘጋጀው አውደርኢ ይህንንም ታሳቢ ያደረገ ነው። በነገራችን ላይ አውደርኢው እስከ ጥር 24 ድረስ ይዘልቃል። የኢትዮጵያ ታሪክ ምን ይመስላል? ኢትዮጵያ ምን አይነት ሚናስ ነበራት? በአፍሪካ ህብረት፣ በሊግ ኦፍ ኔሽንስ፣ በተባበሩት መንግስታት ድርጅት መስረታ ውስጥ የኢትዮጵያ ሚና እስከ ምን ድረስ ነው? ዲፕሎማሲዋ የሄደችበት